ሰላም ለእናንተ ይሁን የጌታ ቤተሰቦች። ዛሬ የምናየው የእግዚአብሔር ሐሳብ የእሱ እምነት ወይስ የእኛ እምነት የሚል ነው የምናየው። ብዙ ጊዜ መጽሐፍ ቅዱሳችን ስናየው ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በአራቱ ምዕራፎች ኢየሱስ ክርስቶስ እንደ እምነትህ ይሁንልህ፣ እንደ እምነትሽ ይሁንልሽ፣ እምነታችሁ ስለጎደለ ነው ባለማመናቸው ደግሞ ወቀሳቸው፣ በእምነቱ ተገረመ በማመኗ ደግሞ ደስ አለው የሚል ጽሁፎች እናያለን። እና በሰው እምነት ሲመረኮስ ወይም ደግሞ አንድ ስራ ሲሰራ ሲመረኮስ ማለት የእነሱ እምነት አይቶ የሆነ ነገር ሲያደርግ እናያለን። ኢየሱስ ክርስቶስ ከተሰቀለ ከሞተና ከተነሳ በኋላ ግን የሆነው ነገር እንደዚሁ ነው። እኛ ራሳችን ወደ ማዳን እንድንመጣ የኛ ኃይል አይደለም። ከኛ በጣም ጠቢባን፣ አስተዋዮች፣ የተማሩ እውነቱን መንገዱን የሚያውቁት ስላችሁ ምን እንደሚያዋጣቸው የሚያውቁ እያሉ የህይወት ያልበራላቸው ሰዎች ብዙዎች ናቸው። እኛ ኢየሱስን ተሰቅሎ ሞቶ ተነስቶ የምንለው አላየነውም፣ በአካልም እዛ አልነበርንም። እንዲሁ እንድናምነው ያደረገን ደግሞ ጥበባችን አይደለም፣ አንድ ስጦታ ተሰጠን እንጂ። ኤፌሶን 2:8-9 እምነት የሚባል ነገር እንደ ስጦታ ተሰጧችሁ ነው የሚለው። እኛ በእምነት አልዳንም፣ በጸጋም አልዳንም። የዳነው ጸጋውን በማመን ነው። ዋት ዱ ዩ ሚን ግሬስ? ግሬስ የሚለው ቃል ሶስት ትርጉም ነው ያለው። አንድ ብቻ ዛሬ ልነግራችሁ፣ ግን ኢየሱስ ክርስቶስ ተሰቅሎ ሞቶ ተነስቶ ያደረገው ነገር በሙሉ ስራ ያመጣው በረከቶች ጸጋ ተብለው ይጠራሉ። ጸጋ ማለት ከሰው አቅምና ጉልበት አመለካከት ወጣ ያለ በእግዚአብሔር አይን ብቻ ወይ በእግዚአብሔር እጅ ብቻ የሚሰራ ነገር ነው። ጸጋ ማለት ሌላው ትርጉም ራሱ ጸጋ ማለት የእግዚአብሔር ችሎታ ለማለት ነው። የእግዚአብሔር ምሕረትና ፍቅርም ያካትታል። እዚህ ላይ ማወቅ ያለብን ነገር ግን እኛ በኃይላችን አይደለንም ያለው እሱ እናንተ ድናችኋል፣ ይህ ግን በጸጋና በእምነት ነው የሚለው ቃል ትክክለኛ ትርጉሙ የተሰራው ስራ ወይም ጸጋ በማመናችሁ ነው የዳናችሁ ካለ በኋላ ልታምኑ ያደረጋችሁ እምነትና ጸጋ ይሰጣችሁ ግን አለ ከእግዚአብሔር እንጂ ከእናንተ አይደለም። ስለዚህ እምነት ስጦታ ነው፣ ስራ አይደለም። አምኛለሁ አላመንኩም አይደለም፣ ተሰጥቶናል እምነት። ያ እምነት ያላየነው በአካል ያልነበርነው ነገር ልታስበው ራሱ ከባድ ነገር ልታምነው። የሁላችሁ መጽሐፍ ቅዱስም ስናገር በዓይናቸው ሳያዩ የሚያምኑ የትቡፃአን ወይ ብሩካን ናቸው የሚለው የእኛን ሲሆን ወደ በረከት የሚያስገባን ብፅና እንድንቀበል ያ እምነት ረዳን። እምነቱ ግን ስጦታ ነበር። የማን እምነት ይህ ልበላችሁ? ኢየሱስ የተናገረው እኔ ግንድ ነኝ አለ። ስፕሪቹዋል መንፈሳዊ ግንድ ነኝ፣ እናንተ መንፈሳዊ ጨንፈር ናችሁ አለ። ጨንፈር የገዛ ራሱ ህይወት የለውም፣ የግንድ ህይወት እንጂ። እኛ ደግሞ የገዛ ራሳችን ህይወት የለንም። መጽሐፍ ስናገር የእግዚአብሔር ህይወት ተቀብላችሁ ነው የሚለው፣ ዘወ ነው የሚለው አይደል? ኤፌሶን 4 ራሱ 17ና 18 የእግዚአብሔር ህይወት እንዳይቀበሉ ካዱት ወይም ደግሞ እምቢ አሉት ነው የሚለው። የዘላለም ህይወት መጀመሪያ መጨረሻ የሌለው ህይወት ተቀበል ወንጌል ዮሐንስ 3:36 ኢየሱስ ያለበት ህይወት አለበት የሚለው ወንጌል ዮሐንስ 10:10 ዘወ ነው የሚለው ዘድ ኦ ኤ ይማት የእግዚአብሔር ህይወት ተቀበል። የኛ አይደለም ህይወታችን፣ ኦልሬዲ መስቀል ላይ ሲጠረቅ እኛን ይዞ ነው የሞተውና ሞተናል። ያረጀ ወይም ደግሞ በብሉይ ኪዳን ላይ ተቀበል ነው ከአዳ የአዳም መንፈስ እዛ ላይ ተጠርቋል። ከሞቱም በኋላ ግን እሱ ነው ህይወት ሰጥቶ ያስነሳንና እኛ ህይወት የለንም። ለዚህ ነው ጳውሎስ ህይወት የክርስቶስ ነው ያለው። ፐርፌክት ቁጥር 2 ግንድ የገዛ ራሱ ወደ ያለው ጨንፈር ግን የገዛ ራሱ የሌለውና ሰላምም የለንም እኮ ወንጌል ዮሐንስ 16:33 ሰላሜ ተውላችኋለሁ ሰላሜ እንኩ ነው ያለን። ሰላም የለንም፣ የእግዚአብሔር ኢየሱስ ክርስቶስ ሰላም ነው ያለን። ሌላ ራሱ ጸጋም የለንም እኮ የኢየሱስ ጸጋ ነው ያለን ወንጌል ዮሐንስ 1:14 ወንጌል ዮሐንስ 1:17 ሁለተኛ ቆሮንቶስ 8:9 ስታዩት። አራተኛ ነገር የእኛ የሆነ ነገር የለም ለማለት ነው። አራተኛ ነገር ዋት ይኮል ፍቅሩም እኮ የለንም፣ ልናፈቅር አንችልም። የእግዚአብሔር ፍቅር ነው ያለን ሮሜ 5:5 ቆሎሴ 1:8 የእግዚአብሔር ፍቅር ጋር ነው እኛ ጋር ያለው። እኛ ጋር ያለው ሁሉ የእግዚአብሔር እንጂ የኛ የለንም፣ ሞተናል እኛ። አምስተኛው ልበላችሁ አእምሮም የለንም እኮ ስላችሁ፣ ይሄ አእምሮ ስጋዊ አእምሮ ምድራዊ አእምሮ ሳይሆን እግዚአብሔር የሚደሰትበት አእምሮ የለንም። የሰጠን የኢየሱስ አእምሮ ነው የሰጠን የለን። አንደኛ ቆሮንቶስ 2:16 የኢየሱስ አእምሮ አላችሁ ነው። ፊልጵስ 2:6 ይኑራችሁ የሚለው ግለጦት ለማለት ነው። ታዲያ እምነትም የለንም እያልኩ ነኝ አሁን። እምነትም ተሰጥቶናል። ይሁዳ 1:3 ሳስብ አለ እኮ ይሁዳ፣ ብዙ ነገር ልናገራችሁ ያስቤ ነበር፣ አሁን ደግሞ ለሁሉ ቅዱሳን የተሰጠው እምነት እናገራችኋለሁ አለ። ስለዚህ እምነት አላችሁ። መጨረሻ ላይ የምነግራችሁ የእምነት ሮሜ 12:3 ሲናገር ለእያንዳንዱ እምነት ተሰጥተዋል ይላል። ከሁሉ በላይ ገላትያ 2:20-22 ከሰጠን ደስታና ሰላም ቀጥሎ እምነት ይለናል። ሁለተኛ ጴጥሮስ 1 ሁለተኛ ጴጥሮስ 1:1-4 ስታዩት ደግሞ
በአያቱ በእናቱ የነበረችነት ባንተ ማለች ነው የሚለው የማን እምነት ነው? ሁለተኛ ጴጥሮስ ከአንድ ከሁለተኛ ጴጥሮስ አንድ ከአንድ እስከ ሶስት የከበረ እምነት የሚለው ጴጥሮስ በእኔ የነበር በጳውሎስ በጴጥሮስ በሁላችን የነበረት የኛ አይደለችም። የኢየሱስ እምነት ተሰጥቶናል። ኃይል ማረክ ትችላላችሁ፣ መግፋት ትችላላችሁ፣ ጨለማ መንቀል ትችላላችሁ አላችሁ። ሻሎም። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉ ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።